ሰላም ጠና ይስጥልን የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾቻችን፣ የዕለቱን የአማርኛ ዜና ይዘንላችሁ ቀርበናል። ከዜናዎቹ ጋር ሪያዱ ፌራ። የኩሽ ህዝቦች አንድነት ኮንፈረንስ በጅጅጋ ተካሄደ። አላማው የኩሽ ህዝቦችን አንድነት በመገንባት የኢትዮጵያን ሰላምና ብልጽግና ማረጋገጥ ነው ብለዋል ኦኤምኤን ያነጋገራቸው የመድረኩ ተሳታፊዎች። እንደ ኦሮሞ፣ ሶማሌ፣ አፋር፣ ሲዳማን የመሳሰሉ አንድ የሚያደርጋቸው የኩሽ ህዝቦች አንድነት በማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ጉዳዮችን በአንድነት መስራት የሚያስችለውን የመጀመሪያ መድረክ ነው ተብሏል። ኡዲ ሙሳ ነው የዘገበው። የኦሮሚያ ክልልና የሶማሌ ክልል የህዝብ ለህዝብ ግንኙነት መድረክ የፊታችን ረቡዕ በአዳማ ከተማ እንደሚደረግ የኦሮሚያ ክልል የመንግስት ኮሚኒኬሽን ገለጸ። የኦሮሚያ ክልል የመንግስት ኮሚኒኬሽን ኃላፊ አቶ አድማሱ ዳምጠው መድረኩ የኦሮሚያ ክልል ከሌሎች ክልሎች ጋር የሚያደርገውን የህዝብ ለህዝብ ግንኙነት አካል መሆኑን ተናግረዋል። መድረኩ በኦሮሚያ ክልልና በሶማሌ ክልል ህዝቦች መካከል የነበረውን ግንኙነት ማጠናከር ላይ ያተኮረ መሆኑን ኃላፊው ገልጸዋል። ከሶማሌ ክልል ወደ አዳማ የሚመጡ እንግዶች ነገ በተለያዩ የኦሮሚያ ከተሞች ላይ አቀባበል ይደረግላቸዋል ብለዋል አቶ አድማሱ። በመድረኩ ላይ የፌዴራል መንግስት ተወካዮች፣ የክልል አመራሮችና የክልሎቹ ህዝቦች ተወካዮች ይገኛሉ ተብሏል። የቦረና ኦሮሞ ባህላዊ ምሽት በናይሮቢ ተካሄደ። የባህል ምሽቱ በናይሮቢ ከተማ ቦማስ የተባለ ቦታ ነው የተካሄደው። የቦረና ኦሮሞ ባህላዊ ምሽት ፕሮግራም ላይ የኬንያ ምክትል ፕሬዚዳንት ዊሊያም ሮቶ እና በኬንያ የኢትዮጵያ አምባሳደር መለስ አለምን ጨምሮ ሌሎች ከፍተኛ ባለስልጣናት ተገኝተዋል። የኬንያ ምክትል ፕሬዚዳንት ዊሊያም ሩቶ ባህል ብዝሃነታችንን ለማክበር ትልቅ ሚና ይኖረዋል ሲሉም ተናግረዋል። በተለያዩ ፌስቲቫሎች፣ የባህል ዝግጅቶች፣ የባህል ቱሪዝምን ለማሳደግ እየሰራን ነው ብለዋል ምክትል ፕሬዚዳንቱ። የቦረና ኦሮሞ የባህል ምሽት ላይ በሺዎች የሚቆጠሩ ተካፍለዋል ነው የተባለው። ዘገባውን ከናይሮቢ የላከችልን አስሊ ገልገሎ ናት። በቤኒሻንጉል ጉሙዝ ክልል መተከል ዞን ዳንጉር ወረዳ የተከሰተውን ግጭት ለመፍታት ህዝባዊ ውይይት መካሄዱን የክልሉ መንግስት አስታወቀ። የቤኒሻንጉል ጉሙዝ ክልል ምክትል ርዕሰ መስተዳደር አቶ አድጎ አምሳያ እንደገለጹት ግጭት በተከሰተበት ማምቡክና ዙሪያዋ የሚገኙ ቀበሌዎች የአገር መከላከያ ሰራዊት፣ ፌዴራል ፖሊስና ሌሎች የጸጥታ ኃይሎች ለማረጋጋት እየሰሩ ነው። ግጭቱ ከተከሰተበት ባለፈው ሐሙስ ምሽት ወዲህ ከጊዜ ወደ ጊዜ የአካባቢው ጸጥታ እየተሻሻለ መምጣቱን ምክትል ርዕሰ መስተዳደሩ ገልጸዋል። ከዛሬ ማለዳ ጀምሮ በባምቡክ ከተማና ዙሪያዋ በሚገኙ አምስት ቀበሌዎች የክልሉ ከፍተኛ አመራሮች ከአካባቢው ማህበረሰብ ጋር ህዝባዊ ውይይት እያካሄዱ መሆኑ ነው የተነገረው። በህዝባዊ ውይይቱ የአገር ሽማግሌዎች፣ የሃይማኖት አባቶች፣ ሴቶች፣ ወጣቶች፣ ሌሎች የማህበረሰብ ክፍሎች እንዲሳተፉ ነው የተባለው። ከግጭቱ ጋር በተያያዘ 15 ሰዎች በቁጥጥር ስር የዋሉ ሲሆን የተጠርጣሪዎች ቁጥር ሊጨምር እንደሚችል በመግለጽ ምርመራው ህብረተሰቡን ባሳተፈ እየተከናወነ እንደሚገኝም አንስተዋል። ግጭቱ በማህበራዊ መገናኛ ብዙሃን ተጋኖ እየቀረበ መሆኑንና ህብረተሰቡ በተሳሳተ መረጃ እንዳይረበሽ ምክትል ርዕሰ መስተዳደሩ ጠይቀዋል። በተያያዘ ዜና በቤኒሻንጉል ጉሙዝ ክልል በግለሰቦች መካከል ተፈጥሮ የነበረው ግጭት ሰፍቶ የሰው ህይወት ማለፉ ተገለጸ። በተነሳው ግጭት የአማራና የቤኒሻንጉል ጉሙዝ ክልል ተወላጆች መሞታቸውን የሰላም የህዝብ ደህንነት ጉዳዮች ቢሮ ኃላፊ ኮሎኔል አለበል ገልጸዋል። በሂሳብ ምክንያት ጠቡ ተጀምሮ የትግርኛ ተናጋሪው ሹፌር ጉሙዙን ለማስተካከል ማለት ነው ከፌዴራል ፖሊስ አቅርቦ ፌዴራል ፖሊስ የጉሙዝ ተወላጅ ደበደቡት። እንደተደበደበ ወዲያው ሌሎች ጉሙዞች ተሰባስበው ያንን ሪቬንጅ ለመፈጸም ሲሉ ሌሎች አካባቢ የሚኖሩ የአማራ ተወላጆች ላይ ጥቃት መሰንዘር ጀመሩ። ከዛ ያንን ጥቃት ለመከላከል ደግሞ በሌላ በኩል አማራ ራሱን ለመከላከል አይነት እርምጃ ወሰደ። ያ ነው ሰፍቶ እስከ ትላንትና ግማሽ ቀን ድረስ ትንሽ ግጭቱ ተስፋፍቶ ቆየ።
በግጭቱ የሟቾች ቁጥር በውል አለመታወቁን የገለጹት ኮሎኔል አለበል ሁኔታውን ለማረጋጋት የአማራ ክልል አመራሮችና ባለስልጣናት ወደ ቦታው ማቅናታቸውን ለኦኤምኤን በስልክ ተናግረዋል። ያ አው አለ የበግጭቱ የሞተም ሰው አለ የቆሰለም ሰው አለ ግን ቁጥሩን በሚመለከት ገና ለማጣራት እንቅስቃሴ እያደረግን ያለ ነው። ሁለቱም በግራ ቀኝ በጉሙዝም በኩል በአማራውም በኩል የሞተና የቆሰለ ሰው ኃይል አለ። ከተሉ የክልሉ የመንግስት ሰራተኞች ወይም አመራሮች ወደ ቦታው ተንቀሳቅሰዋል። በአሁን ሰዓት ነገሮች ተረጋግተዋል ያሉት ኮሎኔሉ የሀገር መከላከያ ሰራዊት ነገሩ እንዳይባባስ በቦታው ላይ እንዳለ በስልክ ነግረውናል። መከላከያ ከትላንትና ግማሽ ቀን ጀምሮ በከፍተኛ እንቅስቃሴ ሁኔታውን ተቆጣጥሯል። ከትላንትና ግማሽ ቀን በኋላ ግን ሁሉም በቁጥጥር ስር ውሎ አሁን ነገሮች ሁሉ ወደ መልካም ሁኔታቸው ተቀይረዋል። ወደ ውጭ ዜና ስናልፍ በሞዛምቢክ ሰሜናዊውን ክፍል የመታው የጎርፍ አደጋ ከተገመተው በላይ ነው አለ የተባበሩት መንግስታት ድርጅት። በተለይ መኮሚያና ኳንሳንጋ የተባሉ ሁለት ከተሞች ክፉኛ መጎዳታቸውን የሰብአዊ መብት ማስተባበሪያ ቃል አቀባይ ሳቪያኖ አብሪው ተናግረዋል። በሰዓት 220 ኪሎ ሜትር የሚምዘገዘገው አውሎ ንፋስ ነው ሞዛምቢክን የመታው። የተከበራችሁ አድማጭ ተመልካቾቻችን የዕለቱ የአማርኛ ዜናችን እንደተከታተላችሁት ነበር። ቀሪ የኦሮሚያ ሚዲያ ኔትወርክ ዝግጅቶቻችን ይቀጥላሉ። መልካም ቆይታ።